ከዚህ በኋላ ግን አይደረግ። ይሄንን የምትመካበትን ሚስጥር አሳትመ ይሄ አናደዳትም ብለምታስብ ከሆነ በጣም ታሳዝናለህ። እንዴት ነው አናደደው? ከተናደድሽ ደግሞ ሐሳብ ይመቀበላልሽ። እሱን አልቀበልም። ምክንያቱም አንተ ሳትሆን እኔ ነኝ እንድበቀላት የምፈልገው። ደሞ እኮ መበቀል ልጃችንን አይመልስልንም አይደል? ስራውን አንዴ ከጀመርን በኋላ ለማሰናከል ብትሞክር በስ ቦታ አንቺ ትቀልሽ። በዚህ ስማማለሽ? ከዚህ ውጪ ምንም አማራጭ የለኝም። ስለዚህ ስማማለሁ። ወስናከ ቢኒያ ላላላላ ታይ ግባ ግባ ወስናከ ባለፈው ሳይወት እኮ የነበሩበት ሁኔታ ዛሬ እንዲህ መቆሞት ገርሞኝ እኮ ነው። ገረመ ገና ብዙ ይገርማል። በልበል ግባና እስቲ ራስን አስተካክል። ግባ ግባ። ለማንኛውም እንኳን ለዚህ አበቃው። አሁን ለሱ ጊዜም የለኝም። እንደምታየው ፈላጊዎቻችንን በራችንን እያንኳኩ ነው። ዛሬ እንኳን የፈለኩ ስለ ስራ እንድናወራ ነው። ጥሩ ደስ ይለኛል። ኮንትሮባንድ ነጋዴ እንደነበርኩ ነገር ያለው አጫውቻለሁ። ሰራጫው ቦታ አልቀረው ይመስለኛል። የኮንትሮባንድ ንግድ ጥሩነቱ ማግኘት ማጣትን መጀመሪያ ነው የምታውቀው። እስቲ ወደኋላ ሄደን እንነጋገር ብዬ ነው። እንደዛ ለፍተን ደክመን ከስንቱ ፖሊስ ጋር ተናንቀን መጋዘን ውስጥ የቆለፍንባቸው እቃዎች እንዴት ነው ሊሰወሩ ይችላሉ? እኔ እንጃ። እኔ በምን አውቃለሁ? አታውቅም። ታዲያ ይህን ሁሉ ጊዜ ይህን ሳታጣራ ቁጭ ብለህ ምን ስትሰራ ነው የቆየው? እኔማ ያው ይህን የሚያህል ጉዳይ ከእርሶ ውጪ እንዴት ማጣራት እችላለሁ ብዬ ነው። ይገርማል፣ በጣም ይገርማል፣ በጣም ይገርማል። ያንን ሁሉ ልፋት የለፋንበት ያንን ሁሉ ገንዘባችንን ያፈሰስንበት ስንት ጥቅም እናገኝበታለን ያለውን
ጥሪት በትኖ የሚቀመጥ ዝርክርክ ቢኒያምን ነው ያላቀም እንዴ? ምን ይያሉ ነው አቶ አስናቀ? ምን ይያልኩ እንደሆነ በደንብ አርጎ ገብቷል። እንኳን ያንተ አይነት ጮሌ ጡጦ የሚጠባ ህፃን እንኳን ይህን ሁሉ ብር አስበልቶ አይቀመጥ ነው። እሱማ ልክ ነው። እኔም እኮ ሙሉ ለሙሉ እጄን አጣጥፌ አልተቀመጥኩም። እጄን አጣጥፌ አልተቀመጥኩም። ተኝተሃል እንጂ ለጥ ብለህ ተኝተሃል። ለምን ነው የተኛው? ሰራው ስለምታውቅ። ኧረ አቶ አስናቀ አይኮረኑ። ምን ሆነ ኮረኔው? ምን ሆነ ኮረኔው? ቁልፍ ያለው በእጅ እቃውን አውጥቶ ጆሮውን ብትለው ማን ኃይል የለም ማን ተው ሊልህ ነው? ኦ ማይ ጋድ! አቶ አስናቀ ምን ማለቱት ነው? ደከመኝ ሰለቸኝ ሳልል በታማኝነት ሳገለግሎት ነው። አያያያ ቶቶቶቶ ቢኒያም፣ ስታገለግል የቆየው ራስህን ነው። ቶቶ ይህንን ጎቶ ይገርምሃል፣ ልክ እጅና እግሬ መስራት እንደጀመረው የማስታወስ ችሎታዬም እንደገና እየተመለሰ ነው። ይሄ አደጋ ከገጠመኝ በኋላ ጠዋት ማታ ከዶክተሮች ጋር ስለምውል እኔም ራሴ ትንሽ ዶክተር ሆኛለሁ። ስንት አጥንት እንዳለን፣ ስንት ጅማት እንዳለን፣ ደማችን በስንት ሰዓትና ደቂቃ እንደሚመላለስ ማላውቀው ነገር የለም። ታዲያ በዚህ ውስጥ በጣም አድርጎ ዶክተሮቹን የገረማቸው የማስታወስ ችሎታ የመመለሱ ነው። የማስታወስ ችሎታው ዶክተሩን ይህ አደጋ እንዴት ነው የደረሰብኝ ብዬ ስጠይቀው ምን እንዳለኝ ታውቃለህ? መድኃኒትህን በወቅቱ ስላልወሰድክ ነው አለ። ታዲያ ወደኋላ ተመልሼ ሳስታውስ ሰዎቹ ከሄዱ በኋላ እኔ እናንተ ብቻ ነው የሚቀረው አይደል? አዎ። ታዲያ እንዴት ነው መድኃኒቴን በወቅቱ ሳልወስድ የቀረሁት? ደህና ዋሉ ማይ። ደህና ዋልሽ የኔ ልጅ። እሱ ፈጣሪ እያለ ምን ሆናለሁ ብለሽ ነው? አንቺ በቀደም ያገኘሁሽ ልጅ አይደለሽም እንዴ? አዎ ነኝማ። ዛዲያ ምን እግር ጥሎሽ መጣሽ? በቀደም በጣም አስቀይሜዎት ስለሄድኩ ይቅርታ ልጠይቆት ነው የመጣሁት። አዎ ማሆይ፣ ከሄድኩኝ በኋላ በጣም ተጸጽቻለሁ። እንቅልፍ ራሱ አልወስድም ብሎኝ በቅርስ ተሰቃየን ከረምኩት። ይቅር በሉኝ። ውይ ውይ፣ ምን ነው የኔ ልጅ? ፈጣሪ ደጅ መተሽ የሰው እግር ስር መውደቅ ለምንድን ነው? የሰራሁት ነገር እኮ በጣም ስላሳመመኝ ነው። ቢሆንም የፈጣሪ እግር ስር እንጂ የሰው እግር ስር መውደቅ አይገባም። እና ይቅርታ አድርገውልኛል እንጂ መጀመሪያውኑ ምን ጥፋት ተገኝቶብሽ የኔ ልጅ? ውይማ ሆይ፣ በእግዚአብሔር እንደዚያ አይበሉኝ። እሺ እሺ፣ አለልሽም። ብታጠፊም ይቀርብልሽ። እሽማ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ግን የኔ ልጅ ጓደኛሽ እንደዛ ተንሰቅስቃ ይቅርበኝ እያለችሽ አሻፈረኝ ብለሽ እኔን ይቅርታ መጠየቅ ደግ ነው?
ደግ አይደለም ማሆይ መጀመሪያ እርሶን ላስቀድም ብዬ ነው እንጂ እሷንም እንዳስታርቁኝ ነው መጣሁት። ተባረኪ ብሩኩኝ የኔ ልጅ ሐሳብሽን እሱ ይምላልሽ። ሰው ሁሉ በተጨካከነበት ዓለም ከፈጣሪ ፈቃድ ውጪ መረን በለቀቀበት ክፉ ዘመን ይቅር መባባል ትልቅ ነገር ነው። ልክ ነው ማሆይ ግልብ አርኪ ይቅርታሽ ለይስሙላ ከሆነ ፈጣሪ ያስረዳሻል። ነገር በሆድሽ ይዘሽ ሳይሆን ሁሉንም ነገር ይቅር ብለሽ በንጹህ ልብሽ ነው እርቅ ማውረድ ያለብሽ። እሺ ማይ እኔ ከልቤ ነው ይቅርታ ልላት ያሰብኩት ማይ። ይልቅ የሚመቸውትን ቀን ይንገሩኝና ወስዶ ያስታርቁኛል። ቀጠሮም አልሰጥሽም አሁኑኑ ነው ይዤ ሂጄ ማስታርቅሽ። ማይ በዚህ ሁሉ ሄዱ? አዎ ለእርቅና ለመልካም ስራ ምን ጊዜና ቀጠሮ ያስፈልገዋል የኔ ልጅ። አሁኑኑ እንሂድና እሷንም እፎ ወይ እንድትልና አድርጋት። እሺ በይ። ስለዚህ ከተፈጠረው ጉዳይ ጀርባ ባንድም ሆነ በሌላ መልኩ በቀጥታም ሆነ በተዘዋዋሪ ያንተ እጅ ያለበት ብዬ መጠራጠሪ ስህተት ነው ማለት ነው እንዴ? በጣም በጣም እንጂ አቶ አስናቅ። እርግጠኛ ነህ? አዎ በጣም እርግጠኛ ነኝ። ታዲያ ለምን እንደነገጥ ማ እኔ ሌላ ሰው አለ እንዴ? እናንተ ብቻ አለንም ያለነው? አይ እሱማ የለም። እንደው ሳላስበው ሄድን ዱብዳ ሲያወርዱብኝ ጊዜ እኮ ግራ ገብቶኝ ነው። አይጧ ከሌለች ጉድጓዱ ከየት መጣ ይል ነበር የለኩ ጓደኛዬ። መደንገጥ ምን አመጣው? አይጧ ከሌለች ጉድጓዱ ከየት መጣ? በቃ እንግዲህ አቶ አስናቀ እኔ ልሂድ። ተቀመጥ ተቀመጥ። አብረን እንሰራለን ብለህ ከመጣህ በኋላ ወዴት ነው የምትሄደው? ቁጭ በል። መሀላችን መተማመን ከሌለ አንዳችን ለሌላችን እንዲህ እርስ በርስ ክፉ ነገር እየተሳሰብን እንዴት ነው ስለ ስራ ማሰብ የሚቻለው? ይቻላል ልጅ ቢኒያም ይቻላል። ኮንትሮባንድ ነጋዴ ነኝ ብዬ ነግሬህ ነበር አይደል? አዎ። ያውም የበረሃ የተማርኩት አንድ ትልቅ ቁም ነገር ቢኖር በመተማመን ውስጥ መጠራጠር፣ በጥርጣሬ ውስጥ መተማመን መኖር ነው። ለሰው ልጅ ማዕቀብ ጉዞል ጉዞል። እንዲያውም አንተ ስትጠረጠር በጣም መደሰት ነው ያለብህ፣ ምክንያቱም ንጽህና ለማስረዳት ምቹ ሁኔታ ይፈጥርልሃል። በልበል እስቲ ስለጀመርከውና ስላሰብከው ቢዝነስ ሀሳብ አውራኝ። ጥሩ ግን መጀመሪያ ባለፈው ስፔር ፓርቱን ሊወስዱ የነበሩ ሰዎች ገንዘባችን ካልተመለሰ እያሉ። እሱ ችግር የለውም፣ ደባልቀ ገንዘቡን ስለመለሰልኝ እንሰጣቸዋለን። እሱ ችግር የለውም። ይልቅ ይህን ጥሩ ነገር ስ ደባልቀ ገንዘቡን ትቶልኝ ስለሄደ እንዴት እና አመኑት? ማመን እንኳን አላመንኩትም። ነገሩን ማረጋገጥ አልቻልኩም እንጂ አንድ ተልእኮ እንዳለው ገብቶኛል። ጭራው መያዝ ነው ያልቻልኩት። አቶ አስናቀ ምናልባት በዚህ በጠፋው ቃል ላይ የእሱ እጅ ይኖርበት ይሆን እንዴ? አዎ የለበትም ማለት አልችልም። ላይሆን የሚችልበት ምንም ምክንያት የለም። በተለይ መስፍንን ካገኘው። አይ አቶ መስፍን እንኳን እንዲህ አይነት ነገር ውስጥ የሚገባ አይመስለኝም። አይምሰለ አይምሰለ። ከዚህ መናጢ ጀርባ ሰው ቢኖር መኖር የሚችለው መስፍን ብቻ ነው። ያንተን አላውቅም። ይሄ ፊት እኮ የምታየው ግን አንበሳ ነው። አበሳ ነው አንበሳ። ፖሊሱ ፖሊሱ
የቱ ፖሊስ? ኢንስፔክተር ፍሬዘር ፖሊሶችን ታስነሳልኛለህ ወይስ አታስነሳልኝ? እቃዎቹ ህጋዊ መሆናቸው እስኪረጋገጥ ድረስ አላስነሳም። እንደዛ ስራችንን ለማበላሸት ጭንቅ ቆይቶ መጨረሻ ላይ እየተዝናና ነበረ መጋዘኑን ያስረከበ። ታዲያ ይሄ ምን ያገናኘዋል? እንደዛ ወጥሮ ካስጨነቀም በኋላ መዝናናትን ምን አመጣው? ስራውን በደንብ አድርጎ ሰርቶ የልብ ልብ ካላገኘ መሳቅን ምን አመጣው? አሳማኝ ይመስላል። ኢንስፔክተሩ መስፍንን ጠርቶ ጠይቆት ነበር አይደለም? አዎ። መስፍን ግን ምንም ነገር ስለዚህ ጉዳይ ፍንክች አላለም። አይ ምናልባት ያው ጉዳዩን ትልቅ ትኩረት አልሰጡት ይሆን። አይምሰል አይደለም። መስፍን የህግ ነገር ያለበትን ነገር ዝም ብሎ አያልፍም። የእቃዎቹን አሁን መታዘዝ አልወደድኩትም። ለምን? አንደኛ እቃዎቹን በተመለከተ በቂ ጥናት ተደርጓል ማለት ያስቸግረኛል። እንደገና ደግሞ ለእቃዎቹ የሚሆን መጋዘን አልተከራየም። ስራው የተሰራ ያኔ ነው ማለት ነው። እዚህ ውስጥ ግን ድብድብ አልቅ እንዴት ነው እጁ? ሰቦኑን ስለሚመጡት እቃዎች ይንገሯቸው። እቃዎቹ መቼ ይገባሉ? ገብተዋል። አንድ አምስት የሚያሉት እኮ ያህል ገብተዋል። አልተስማማንም። ምን ማለት ነው አልተስማማንም ማለት? አንድ ደንባራ ፖሊስ እኮ ነው ፊታችን ላይ ተጋርጦ ህጋዊ ነው ደረጃ እያለ ያለ። በስመ አብ ወወልድ ወመንፈስ ቅዱስ። ፖሊሱን ኢንስፔክተር ፍሬዘር በእኛ ሀገር ባህል ልብስ የተሞሸሩ ሙሽሮች ዘመናቸው ሙሉ የተረጋጋና የጣፈጠ ኑሮ ነው የሚኖሩት። ደግሞ የምትዳሪበት ልብስ ለትዳርሽ ማማርና መጣፈጥ ምክንያት ይሆናል ትይኝ ነው ወይ? አለማወቅ የማንም ነጫጭባና ከላባ በሰራው ቬሎ ተሞሽረሽ እንዴት ነው ኑሮሽ የተረጋጋ ሰላማዊ ኑሮ የምትኖሪ ስታስብ ይመስልሻል? አንዴ ከስተመር እያናገርኩ ነው። እና ምን አልሽ? ይሁና እንግዲህ ደግሞ ቀጠሮ አክባሪነታችንን ታየዋለሽ። እስቲ እናያለን። ጠኛ ነኝ በስራችን እንደምትደሰች ቆንጆ ነገር ማዘጋጀት ለፕሮቫ ከሳምንት በኋላ ትመጫለሽ። ምን ያስጋልባል? ይህ ስራ ቦታ አለ እንዴ? ምንድን ነው ሶሲ? ደስ የሚል ነገር ልነግርሽ መጥቼ አዱኛ። ይሄ እኮ የስራ ቦታ ነው እንጂ የደስታ መግለጫ ይሄ ቡጊ ቡጊ ምን የምትጨፍርበት አይደለም። የሀገር ባህል ልብስ መሸጫ ሱቄን አይደለ እንዴ? ምን አለበት ደስታን የምትገልጽበትን ቦታ ብትፈልግ። ምን እያልሽ ነው ሶሲ? አንተ ታስብ እንዴ? እዚህ አካባቢ ሱቅ ስንት ሰው አለ አይደለ እንዴ? እነዚህ ሰዎች ለአሰሪ ደውለው ጎረምሳ መጥቶ እዚህ እየፈነጠዘ ቢባል ነው በእንጀራ ይላል አይደለ እንዴ የምትመጣው? ሶሲ አጭር የደስታ ወሬ ለመስማት ያዱኛ። አትደጋግምብኝ። ነገርኩ እዚህ ቤት መግባት የሚቻለው ልታገባት ያሰብካት ሴት ልብስ ለማዘዝ ከፈለክ፣ ኦርደር ማድረግ ከተፈለገ እንደዛ ነው። ከዛ ውጭ ግን ለኔና ለአንተ ጉዳይ ወጭ እንጀራዬ ነው የሚበልጥብኝ ወዳጄ። እሺ ወጣል። ቅር ካለ አዱ በጣም አዝናለሁ። ይሄ ስራ ነው እንጀራዬ ነው። በስራ ሰዓት ምንድን ነው ስለ ደስታ ሞገሴን ግን አግኝቼው ነው። ሞገስን ናናናናተ አሁን እኮ ውጣ ብለሽ ነው። ውጣ አልኩ። አሁን ደግሞ ተመለስ አልኩ። ናዲ አለቃሽ በይውሽ። እስኪ የራሳቸው ጉዳይ አልኩ እኮ። ምን ቆይ ግን አንቺ ድንገት የሞገስን ስም ስትሰሚ የተቀየርሽበት ምክንያት ነው? ሄዶዲያ ምኑ ነው በእናታችሁ?
ሞገስ ለሰርጋችን ያስፈልጋል ብለን ስለተነጋገርን ስለሱ ስታነሳን ይደሳለኝ እንጂ የዚህ የደንባራ ጓደኛን ስም ስለሰማው ነው የሶስና ምንም ይቀይረኝ ነገር አረበና ታይኖር ምን አውቃለሁኝ አሁን ከስራ እንዳልባረር ምናምስቴ ነበር መልሰሽ ደግሞ ነገርኩኮ ይሰማኝ ነው አዱኛ ይሄ ነገር ለህይወታችን በጣም አስፈልጊ ነገር ነው ስለዛን እንነጋገር አልኩ እንጂ በትርኪ ምርኪ ወሬ እኔ ስራዬን መፈታት ሴት አይደለሁ እሺ ታይሽ ወጥ ደሞ በስራዬም የፈረድኩት ከኔና ካንተ ህይወት አይበልጥም ብዬ ነው እንጂ ለወሬ ለተራ ወሬ ብዬ ስራዬን መፈታት ሴት አይደለሁ በጋብቻዬ ከመጣ ግን ሁሉም ነገር ገደል ጥንቅር ሊል ይችላል ሶስ ይበልጣል አረብና ስትሆን ታውይ በእናት አዱኛ አንተ በጣም ችግር አለብህ ባለፈው ተነጋገርን አይደል እንዴ ሞገስ ለሰርጋችን በኔ በኩል ሰው የለኝም ምን ወራለበት ብለን እናሳመንክ ተማመን አይደል እንዴ እኔ አንተን ደስ ይበል ብዬ ነው እንጂ እዚህ ነው ደንባራ ስም ሰማው አልሰማው ምን የሚለውጠኝ ነገር አለ ባንተ ታድግልኝ እኮ አልኩሽ ሶሲ ለጋብቻችን ትልቅ ቦታ መስጠትሽና ለኔ ደስታ መጨነቅሽ እኮ ስላላወኩኝ ነው ይቅርታ በጣም ደግሞ ምክንያቱ ኬት ኬት መጣልኝ ባካችሁ ጉድ እኮ ነው ሶሲ ቦከሴ ቀልቀልሽ መዳፊ ውስጥ ገብተሽ ከዚህ በኋላማ ጭንቅላትሽ ውስጥ ጫም ባላላ ነው ጨፈረብሽ ግን ስትነግረው ምን አለ ያው ብዙ ካንገራገረ በኋላ ተቀበለኝ እንኳን ተቀበለው እንኳን አንተ ደስ አለ እንኳን ተቀበለ ከተግም ለምንድን ነው ማኪያቶ አጣጣም ያልሽ እንዴ እኔ በፈልክ ራስ ያስመጣልኝ ለህል ነበር ስላልፈልኩ ስለስ ለከናሽ መስፍኔ ዛሬ ቢሮ ይመጣሁት አስናቀን እንደናትል ያስታመስላ አዳንክልኝ ላመሰግነህ ነው አዳን ደሞ ፈጣሪ ነው እንጂ ሰው ነው እንዴ አውቃለሁ መስፍኔ እግዚአብሔር ለሚሰራቸው ስራዎች ሰዎችን በመልክተኛነት ይጠቀማል የዚያ መልክተኛ ደግሞ አንተ ስለሆንክ በጣም አመሰግናለሁ። ይሄ ሁሉ ምስጋና ይገባኛል ብለሽ ነው? እንዴ በጣም እንጂ መስፍኔ ቆይ አንተ ባትኖር ኖሮ እኔ ከመርበትበት አልፌ እንዴት አርጌ ነበር ማድነው? ካልሽሽ ግን ያንን ሁሉ ለታህን ረስቶ አስቀየማ አይደል? እሰይታ እባካት ቀይሞ መስፍኔ ቀያሜን ደሞ እዚህ ቦታ ምን አመጣው? እንዴ መስፍኔ ደግ ነገር በሰራ ያ ሁሉ ማአት ሲወርድብ እንዴት አትቀየም? እኔ ፈጽሞ አልቀየመው። በሽታው ነው መሰል ሰሞኑን ያመጣ የባህሪ ለውጥ ልነግርህ አልችልም እኔንማ ከነ ልጅ አሰቃይቶ ሊገለኝ ነው ይገባኛል ያን የመሰለ ጤነኛ ሰው ድንገት አልጋ ላይ ሲውል ቢነጫነጭ ምንም የሚያስደንቅ ነገር እኮ አይደለም መስፍኔ በእውነት አልተቀየምከው እኔ ፈጽሞ አልተቀየምኩትም እግዚአብሔር ይስጥ መስፍኔ በጣም ነው የማመሰግነው ክብሪት ይኖራል የለኝም ኢንስፔክተር ያቆብ አቤት ጤናስጥልኝ እንተዋወቃለን እኔን እንኳን አታቀኝም አለቃዬ አቶ አስናቀ አሸብርን ግን ታውቃ ምን ሐሳብ አይግባ አካባቢው ነፃ ነው ምን ሊያደርጉ መጡ እሱን አላውቅም ሊያነጋግር ግን ይፈልጋል መኪና ውስጥ ናቸው እኔን ተከተል ግራ ጋባሽን እኮ ሰይጣ እንዳልጋብዝሽ ቸኩያለሁ ብለሽ እንደዚህ መቆየትሽ ላይቀር ምንድነው ችግር አለ እንዴ አይ ምንም ችግር የለም ግን አንድ ነገር ልጠይቅ ስለፈለኩ ነው ጠይቂኝ ምንም ችግር የለም እዚህ ታሪኬ ከየት እንደምጀምር እኮ ግራ ገብቶኝ ነው ግድለሽ ማትጨነቂ እንደፈለግሽ አርገሽ ጠይቂ አደራን መስፍኔ ግን እንዳትቀየመኝ ወይ ተረብ እንዴት ቀየመሻለሁ እኛ እኮ በስጋ ባንወለድም አንድ ቤተሰቦች ነን ስለዚህ እንደፈለግሽ አርገሽ ጠይቂ እግዚአብሔር ይስጥ መስፍኔ እንዲህ እንዲሰማኝ ስላደረከኝ በጣም ነው የማመሰግነው ግን መስፍኔ የምጠይቅህን ነገር ምንም ነገር ሳትፈርዝና ሳትከልስ እንድትነግረኝ ነው ብፈልግ ጥሩ እሺ ነግርሻል አስናቀ ለዚህ በቃው ባንተ እንደሆነ ነው የሚናገረው
ባለፈው እንደዚያ ከተናገረ በኋላ አንድ ሁኔታ ሳይኖረው እንዴት እንዲህ ሊናገር ይችላል ብዬ ውስጤን አንድ ነገር ተሰማ። ግን መስኔ እውነቱን ንገረኝ፣ እሺ ጉዳው ውስጥ ያንተ እጅ አለበት? ምን ነው ዝም አልከኝ መስፍን? እንደምናገር ግራ ገብቶኝ። ግን ለምን ጠየቅሽ? እውነቱን ማወቅ ስለፈለኩኝ። እውነቱን ካወቅኩ በኋላ ካለ ኃጢአት እየኮነነ ከሆነ ልጋፈጠው ፈልጋለሁ። ታሪኩ ብዙ ነው። ረጅሙን ታሪክ አልፈልግም። አሁን መስፍን እንድትነግረኝ የምፈልገው እዚህ ጉዳይ ውስጥ እጅህ አለበት የለበትም ነው። ታዲያ ዋናውን ነገር ካልሰማሽ እንዴት ልትረጂው ትችያለሽ? እኔ ዝርዝሩ ምንም አያደርግልኝም። አሁን የምፈልገው እዚህ ጉዳይ ውስጥ ያንተ እጅ አለበት የለበትም ነው። ይሄንን ብቻ ነገረኝ። አዎ አለበት። እህ? እቃዎቹ ህገወጥና እጅግ በጣም አደገኞች ስለሆኑ ነው እኔ ቀድሜ ያሸሸኋቸው። አቤት አቤት አቤት! ጉዴ! አስናቀ ለካ ትክክል ነበር ማለት ነው። ልክ አይደለም። ልክ ነው፣ ልክ ነው። እንደሱ አትበል ሴታ። ቆዳህን አለሳልሰህ ጥሩ ቤተሰብ መስለህ ገብተህ ባልን ጉድጓዱን እየቆፈርክለት ነበር ማለት። እባክሽ ተረጋጋ። አልረጋጋም። እንዴት አድርጌ ነው የምረጋጋው? ደህና ሰው መስለህ በጥርስህ እየደለልከኝ ለባሌ ጉድጓዱን ስትምስለት ነበር ማለት ነው። እሺ ቆይ ላስረዳ። ምንድን ነው የምታስረዳኝ? ምንም የምታስረዳኝ ነገር የለም። ውሳኔው እኮ የኔ ብቻ አይደለም፣ ፖሊስም አምኖ የወሰነው። ፖሊስ ፖሊስ ከፈለገ ማድረግ የሚችለውን ነገር ማድረግ ሲገባው ካንተ ጋር መማከሩ ምን አመጣው? ግን እግዚአብሔር ይመስገን መጨረሻ ላይ እንዲህ አይነት ጨካኝና አረመኔ የሚሆን ስላለ ሴት እሺ ልጃቆ ደንግጣል። አይዞ አይዞ አደንግጥ። አካባቢው ከክፉ የሰላ አይነ ጸዳ ነው። ይሄንን በምን አወቁ እንዴ? አስናቀለኝ እኮ ረሳኝ እንዴ? አይኖቼ ወደ ፈለጉበት ርቀት በፈለጉት አቅጣጫ ማየት ይችላሉ። አይዞ ህመሜ ያደከመኝ መስሎ ከሆነ አይዞ። እንዲያውም ድኜ የበለጠ ከነ ሙሉ ጉልበቴ ነው የመጣሁት። ቢሆንም እኔ የማላውቀው ሰው እዚህ ድረስ ይዘው መምጣት አልነበረበት። ማይ እኮ ኩራባቸው ነው፣ ሰው አይደለም። ኩራባቸው የኔን ትንፋሽ በየቀኑ ካላገኘ መንቀሳቀስ አይችልም። የኔ ትንፋሽ ያስፈልገዋል። እሱን ቶ ይልቅ እሱን ቶ ሻው የምፈልገው ነው የመጡት። ምን ነው ወንድነታችንን ነፋስ ገባው? እንዲያውቁ አልገባው። ድንገት በጧት መምጣቱ አስደንግጦኝ። እኔንም በጧት እንቅልፍ የሚነሳ ነገር አጋጥሞኝ ነው። ምንድን ነው ይሄን ያለ እንቅልፍ የሚነሳ ነገር? አንድ ከውጭ የመጣ ኢንቨስተር ነኝ ብሎ ብዙ ካስለፈለፈኝ በኋላ ድንገት ተሰወረ። ሳስበው ይሄ ሰው ያንተ ባልደረባ ፍሬዘር መሰለኝ። ልክ ነኝ? ተሳስቻለሁ። ልክ ነው። አልተሳሳቱም። እሱ ራሱ የ
ስናከ እንኳን ዳንቺ አይነቱን ሽባ ይትቀርቶ ስንቱን አንበሳል ማሽና ቱሪናፋነ እንደ ባዶቅ የምትንኳኳ ቱሪናፋ ሰውየው እኮ አባት ከሊያስር የሚፈልግ ፖሊስ ነው ምን ስማ አንዲት ነገር ትንፍሽ ብት አቶ ስናከ አጋድሞ ነው የሚያርደው እይ ተነስተን ተነስተን ሳዴን ፈልገ ነበር ሳዴን ይማሉ ፖሊሶች ነው